እንደምን አላችሁ የኢትዮጵያ ትያ ዲአይዋይ ተከታታዮቼ አዲስ የመጣችሁ በጠቅላላ እንኳን ደህና መጣችሁ በጣም ደስ ብሎኛል ስለመጣችሁ ለዛሬ ያያችሁትን ሱሪ እንዴት አርጌ ወደዚህ ወደ አማረ ሱሪ እንደምቀየረው አሳያችኋለሁ በጣም ርካሽ ሱሪ ነው ከዛ መጨረሻ ላይ ግን እንዴት አርጌ ያሳምሬው በውድ የሚገዛ ቱታ አስመስዬ እንደሰራው ታያላችሁ እንግዲህ ቱታውን ትክክለኛ የገዛውትን ቱታ ማለት ነው እሱን ከስራ አደርጋለሁኝ ከላዩ ላይ በልክ የሚሆን ሱሪ አደርጋለሁ ይሄንን ሱሪ ምሰራው ያው ለባሌ ስለሆነ የሱን ሚበቃውን ሱሪ ከላይ አድርጌ ሚተርፈውን በውስጠኛው በኩል ያለውን ነው መቆርጠው ይሄንን በተለይ ለወንዶች በጣም የሚያምር ቱታ ነው የሚሆነው ቅድም እንደነገርኳችሁ በጣም ርካሽ ነው የገዛውት ቱታውን ተሰርቶ ሲያልቅ ደግሞ ምን ያህል ውድ ቱታ እንደሚመስል በጣም እንደሚያምር አሳያችኋለሁ አሁን ሱሪውን እንደዚህ ዳርና ዳሩን እኩል ካያያዝኩ በኋላ የማሃሉ ላይ ሚተርፈውን በስፒል እንደዚህ ያያያዝኩኝ ምልክት አደርጋለሁኝ ምልክት ካረኩበት በኋላ እቆርጣዋለሁ ማለት ነው ግን ጥንቃቄ ማድረግ አለብን በተለይ ወደ ማሃሉ አካባቢ ላይ እንዳይታጠፍብን ቀጥ አድርገን ነው መቁረጥ ያለብን በስፒል ለዛ ነው ምልክት ማስይዘው እንደዚህ አድርጌ በስፒል ዙሪያውን አስይዘዋለሁኝ ማለት ነው ካስያዝኩት በኋላ እንደምትመለከቱት በቾክ በደንብ አድርጌ ምልክት አወጣበታለሁ ከዛ በመቀስ ቆርጠዋለሁ ማለት ነው ተመልካቾቼ የምቆርጠው የመሃለኛውን ነው በዳር በኩል ያለውን አልቆርጠውም ከመሃል ያለውን ትርፍ ነው መቆርጠው እንዳይዛባብን ቀስ ይያለን በስፒል ስላያያዝ ነው ችግር የለውም ብናስጠጋው ብናንቀሳቀሰው ማይላቀቅም አሁን እንደምትመለከቱት የመሃሉን ቆርጫለሁ ቁመቱን እንደገና የሚረዘመውን ለክቼ የሱሪውን ቁመት ቆርጫለሁ አሁን ከስሩ ጉልበቱ ላይ መስመር እንዲወጣ ስለመፈልግ እኔ ጉልበቱን ለክቼ እኔ ያመጣልኝ ከእግሩ ስር እስከ ላይ ድረስ 30 ሴንቲሜትር ለክቼ በስፒል ምልክት አደርጋለሁ የላይኛውን ብቻ ነው ምልክት ማደርገው እዚህ ጋር ከላይ በጉልበቱ በኩል ያለው ማለት ነው በጀርባ በኩል የሚሆነው የሱሪውን ጀርባ አላረግበትም ቀስ ብለን በስፒል እንደዚህ እንደማሳያችሁ ምልክት አረግበታለሁ ከዛ 15 ሴንቲሜትር ነው መጨመረው 45 ሴንቲሜትር ማለት ነው እንደገና ወደ ላይ አሁንም ምልክት አደርግበታለሁ ማለት ነው ሁለቱም እግር ላይ ነው ይሄንን ማደርጋው በተመሳሳይ ሁኔታ ይሄንን ማደርጋው በኋላ ላይ ያሳያችኋለሁ አሁን ፋሽን የመጡ ልብሶች አሉ ጉልበት ላይ መስመር የሚመስል ስፌት የሚሰፋባቸው እንደሱ እንዲሆን ስለፈለኩኝ ነው በተመሳሳይ ሁኔታ ከታች 30 ሴንቲሜትር ከዛ 15 ሴንቲሜትር ጨምርበታለሁ ከዛ ምልክት አደርጋለሁ ማለት ነው ላይኛው ላይ ከጉልበቱ በኩል የሚሆነውን ብቻ ነው በጀርባ በኩል የሚሆነውን የሱሪውን የጀርባ ክፍል አልነካውም በስፒል ምልክት ሳረግበት ማለት ነው ቅድም እንደነገርኳችሁ በጣም ርካሽ የገዛውት ሱሪ ነው ነገር ግን ውድ እንደምንገዛው ፋሽን የሆኑ ቱታዎች አይነት ነው የሚሆነው አሁን ምልክት ያረኩበትን እንደዚህ ወይ በእርሳስ የጨርቅ ስትራስ አለ በሱ ምልክት አስምሬበት እሰጣዋለሁኝ ምልክት ከሰጠሁት በኋላ እናንተ ቀጭን መስመር 1 ሴንቲሜትር 2 ሴንቲሜትር እንደፈለግን ጋፕ እየሰጠን ሙሉን 15 ሴንቲሜትር ከላይ ሰጠነው እሱም ማስመር ነው አሁን ካሰመርኩት ቀጥታ በመታየት ሁኔታ እሰፋዋለሁኝ ማለት ነው ክፍቱን የጉልበቱን ብቻ ነው መሰፋው ተመልካቾች እዚህ ጋር በደንብ እንድትረዱ ምፈልገው ጉልበቱ ላይ ያለውን ብቻ ነው መሰፋው
ከዛ ምን አደርጋለሁ ልክ ዳሩ ላይ ስደርስ መርፌውን ወደ ውስጥ ከትና ይሄንን ምናልባት ስፌት በጣም ልምድ ያላቸው ሰዎች ያውቃሉ ከዛ አሽከረክረዋለሁ ጨርቁን መርፌው እንዳለ ውስጡ እንዳለ ነው ማሽከረክረው ከዛ ወደ ጎን አረግና እንደገና መርገጫውን ተጭኜ ወደፊት 3 ወይም 4 ዙር ይሄዳለሁ ይሄ ትንሽ አሰልቺ ስለሆነ ትግስት የሚጠይቅ ስራ ነው ነገር ግን ረጅም ሰዓት የሚወስድ አይደለም እንደገና መርገጫውን አሁንም ወደ ላይ አነሳና ተመልሼ አዞረዋለሁ ከዛ እንደገና አሰፋለሁ ቀጥታ መስመር ይሄንን ማደርገው ጉልበቱ ላይ ብቻ ነው ተመልካቾቼ አሁን እንደገና ወደ ጎን አሰፋዋለሁኝ በተመሳሳይ ሁኔታ ከዛ ወደ ታች ያዞርኩት ይሄንን ቅድም እንዳልኳችሁ በደንብ ስፌት ልምድ ያለው ሰው በጥንቃቄ ሰፋዋል ምናልባት የስፌት መኪና ያላችሁ ሰዎች እንደምትሰፉት እርግጠኛ ነኝ እንደገና ወደ ታች ጫፉ ላይ ስደርስ አሁንም 3 ወይም 4 ረግጥና አዞረዋለሁኝ ከዛ እንደገና አዙሬ ደግሞ አሁንም እሰፋዋለሁ ማለት ነው መርፌውን ሳዞረው አልነቅለው መርፌው እንደተተከለ ነው ማዞረው ተመልካቾቼ ምናልባት አንዳንድ በልብስ ስፌት ስራ ላይ ያላችሁ ሰዎች ስለትኖሩ ስለምትችሉ ይሄንን ብትሞክሩት በጣም አሪፍ ገበያ ያመጣላችኋል በእርግጠኝነት እንደገና ደግሞ ፋሽን ስለሆነ ተመራጭም ትሆናላችሁ ሌላው ነገር ደግሞ ምን ያህል ብዙ ገንዘብ ማውጣት እንደሌለብንም ያሳያል ማለት ነው አሁን ሰፍቼስ ጨርሰው የምትመለከቱትን አይነት ነው የሚሆነው አያችሁ መስመሩ በጣም ነው የሚያምረው ብዙ ልብሶች ላይ ምናያቸው አይነት የፋሽን አይነት ነው አሁን ላይ እንደዚህ ነው የሚመስለው እንግዲህ አሁን ሁለቱንም አጋጥምና እንደገና ወደ ነበረበት መልሼ ሰፋዋለሁ ማለት ነው ስሰፋው ገልብጬ ነው መሰፋው አሁን እንደዚህ አድርጌ በስፒል አያይዘዋለሁ ዙሪያውን ቀደም የቆረጥኩትን ማለት ነው ከዛ ማሽን ላይ ወስጄ እሰፋዋለሁ ማለት ነው አሁን የሚቀረን ተመልካቾቼ እግሩን ነው ይሄንን ሰፍተን ከጨረስን በኋላ እግሩን ወደ ውስጥ 2 ጊዜ አጥፈነው በጣም በቀጭኑ እንሰፋዋለን ማለት ነው ከዛ በኋላ ሱሪው ያልቃል አሁን እንደምትመለከቱት ሱሪው አልቋል ዙሪያውን ወደ ነበረበት ነው የሚመለሰው አሁን አሳያችኋለሁ ስፌቱ ሙሉ ለሙሉ ነው የሰፋውት የመሃሉን በጣም የሚያምር ነው የሆነው ካሁኑ ራሱ አሁን እግሩ ብቻ ነው የሚቀረኝ እግሩን ወደ ውስጥ አጥፌ እሰፋዋለሁ ማለት ነው አንዴም ማጥፈን መስፋት እንችላለን ሁለቴም ማጥፈን መስፋት እንችላለን እንደ ምርጫችን ነው እንግዲህ ሱሪያችን ይሄን ይመስላል አሁን አልቋል በጣም እንደምትወዱት እርግጠኛ ነኝ ሁላችሁም ቤታችሁ ሰርታችሁ ሞክሩ ለባሎቻችሁ ሰርፕራይዝ አድርጓቸው ስለተመለከታችሁኝ አመሰግናለሁ ላይክ ሼር ሰብስክራይብ አድርጉኝ መልካም ጊዜ